የውስጠ ህሊና ኃይል ድብቅ አምሮን መግለጥ በዶክተር ጆሴፍ መርፊ PhD ትርጉም ሱራፋኤል ግርማ የውስጠ ህሊና ኃይል በቴዴል ተዘጋጅቶ የቀረበ ድምጸ መጽሐፍ ኦዲዮ መጽሐፍ በድምፅ ውድ አድማጭ ተመልካቾቻችን አብራችሁን ስለሆናችሁ እናመሰግናለን ለቻናላችን አዲስ ከሆኑ የሰብስክራይብ በተኑን መጫን አይርሱ በየጊዜው የምንለቃቸው አዳዲስ መጽሐፍት አዳዲስ ቪዲዮዎች በቅድሚያ እንዲደርሶ የደውል ምልክቱን መጫን አይርሱ በተጨማሪም ላይክ ኮመንት ሼር ማድረግ አይርሱ እናመሰግናለን መልካም ቆይታ የውስጥ ህሊና ኃይል መግቢያ ይህ መጽሐፍ በሕይወትህ ውስጥ ተአምራዊ ለውጥ እንዴት ሊያመጣ ይችላል በዓለም ዙሪያ ባሉ በማንኛውም ማኅበራዊ መደብ በሚካተቱ ሰዎች ሁሉ ሕይወት ላይ ተአምር ሲፈጥር አይቻለሁ የውስጠ ህሊናን ኃይል ከተጠቀምክበት በአንተም ሕይወት ተአምር ይከሰታል የዘወትር አስተሳሰብህ ፈንታህ ቀራጺ መሆንህን ማስተማር ነው የዚህ መጽሐፍ ዋና ዓላማ ሰው የሚሆነው የሚያስበው ነውና ምላሾቹን ታውቃቸዋለህ አንዱ ደስተኛ ሲሆን ሌላው ለምን የተከፋ ይሆናል አንዱ ሀብታም ሌላው ደሃ ኖሮው በችጋር የተተበተበ ለምን ይሆናል አንዱ በፍርሃትና በስጋት የተቆራመደ ሌላው ደግሞ በእምነትና በራስ መተማመን የተሞላ ለምን ይሆናል አንዱ የተሳካለት ሌላው ደግሞ ሁሉ ነገር የሚከሽፍበት የሚሆነው ለምንድን ነው አንዱ በቀላል በሽታ ሲሞት ሌላው ለምን አይድኑም ከሚባሉ ህመሞች በቶሎ ያገግማል ኢሞራላዊና ሃይማኖት የለሽ የሆኑ ሰዎች የሚበለጽጉትና ጤናማ የሚሆኑት ለምን ነው ጥያቄዎች በአምሮህም ሆነ በውስጥ ህሊና ምላሽ ታገኝላቸዋለህ በሚገባ ለዚህ መጽሐፍ መዘጋጀት ምክንያቶች ከላይ ለተዘረዘሩትና ሌሎች ተዛማጅ ጥያቄዎች መልስ ለመስጠት ነው መጽሐፉ የተሰናዳው ስለ አእምሮአችን ሀያልነት በተቻለ መጠን ቀላል በሆነና በሚገባ ቋንቋ ለማስረዳት ሞክሬ የለው ይህን መጽሐፍ የሚያነብሰው በመጽሐፉ ውስጥ የተጠቀሱትን ቁም ነገሮች በሚገባ መርምሮና አገናዝቦ ፍሬ ነገሩን እንዲረዳ አሳስባለሁ ይህ ሲሆን ከግራ መጋባት ከችግር ከሀዘን ከውድቀት ሊያነሳ የሚችለውን ተአምራዊ ኃይል መጠቀም እንደምትጀምር ይሰማኛል ይገባኛልም ይህ ተአምራዊ ኃይል የተተበተብክበትን ችግር ይፈታልሃል ከትክክለኛ ስፍራ ያደርስሃል ነፃነትን ደስታን የአእምሮ ሰላምን ያጎናጽፈሃል ይህ ተአምራዊ የውስጥ ህሊና ኃይል ከህመም ይፈውስሃል ይህንን ተአምራዊ ኃይል መጠቀም ስትችል ቅዱስ ጳውሎስ የእግዚአብሔር ልጆች በመሆን እንደሚገኝ የገለጸውን ስብሃት የተሞላበት የነጻነት ሕይወት መምራት ትጀምራለህ ተአምር ፈጣሪውን ኃይል ገቢራዊ ማድረግ ማመንጨት ግላዊ መዳን ለውስጥ ህሊናችን ሀያልነት የበለጠ አሳማኙ ምክንያት ነው ከ42 ዓመታት በፊት ሳርኮማ ከተባለ አደገኛ በሽታ ፈጥሮ በሚያኖረኝ ውስጥ ህሊና የኃይል አማካኝነት መዳን ችያለሁ የተጠቀምኩበት የመዳን ዘዴ በዚህ መጽሐፍ በዝርዝር የቀረበ ሲሆን ሌሎችም የተቀበረውን የውስጥ ህሊናቸውን ያልተገደበ የማዳን ኃይል እንዲረዱና ለውጥ ሊያመጣላቸውም እንዲያምኑ እንደሚረዳ ምናለው ጥንታዊው አባባልስ ሐኪም ቁስሉን ያሽጋል የሚያድነው ግን እግዚአብሔር ነው አይደል የሚለው በአግባቡ ከጸለይክ ታምራትን ታያለ ሳይንሳዊ ጸሎት በሳይንሳዊ መንገድ ለአንድ አላማ አምሮና ውስጥ ህሊና ህብር ፈጥረው የሚዋሃዱበት ነው ይህ መጽሐፍ በአንተ ውስጥ ያለውን ገደብ የለሽ ኃይል ልጓማ በእጅ በሕይወት የምትፈልገውን ለማግኘት ያስችልሃል ደስታ የተሞላበት የተላ ሕይወት ነው የምትፈልገው ስለዚህ በዚህ መጽሐፍ ምዕራፎች ውስጥ የቀረቡትን የውስጥ ህሊና ተአምራት በጥንቃቄ መርምረህ ተረዳ ጸሎት ለሁሉም ውጤታማ ጸሎት እንዴት እንደሆነ ታውቃለህ ከጸለይክ ምን ያህል ጊዜ ሆኖሃል በድንገተኛ አደጋ ጊዜ ችግር ሲገጥምህ በህመም ስትወድቅ ሞት ሲቃረብ ጸልይ ዕለታዊ ጋዜጦችህን አንብባቸው እስኪ ድንደዌ ለተለከፉ ሕፃናት ለዓለም ህዝቦች ሰላም እንዲሆን በማዕድን ማውጫ ጉድጓድ ውስጥ ለተቀበሩ ሰራተኞች ደህንነት ጸሎት እንደተደረገ ይዘግባሉ ኋላ ላይም ማዕድን ቆፋሪዎቹ ሲጠርፉ እንዲህ ባለ ሁኔታ እንዳይሞቱ ሲጸልዩ እንደነበረ ይገልጻሉ በእርግጥም በችግር ጊዜ ጸሎት መታደጊያ ነው ነገር ግን ጸሎት የሕይወት አንድ አካል እንዲሆን ችግር እስኪገጥምህ ድረስ መጠበቅ የለብህም በስራዬ የተነሳ ሰዎች ተግባራዊ የሚያደርጓቸውን የተለያዩ የጸሎት አቀራረቦችን ለማጥናት ችያለሁ በገዛ ህይወቴም የጸሎትን ሀያልነት ተገንዝብ ያለው እንዲሁም ከጸሎት መልካም ውጤት ማግኘት ከቻሉ ሰዎች ጋር በቅርበት ሰርች ያለው ተነጋግር ያለው ብዙ ጊዜ ችግር የሚሆነው ለሌሎች እንዴት መጸለይ እንዳለባቸው መንገሩ ነው በችግር ውስጥ ያሉ ሰዎች በአግባቡ ለማሰብና ሚዛናዊ ሆነው ለመተግበር ይሳናቸዋል እንዲህ ያሉ ሰዎች ለመከተልና ለመተግበር ቀላል የሆነ ቀመር ነው የሚያስፈልጋቸው የመጽሐፉ ልዩነት የዚህ መጽሐፍ ልዩነቱ መሬት ላይ ወርዶ ተግባራዊ መሆን መቻሉ ነው በዕለት ተዕለት ህይወት ውስጥ ተግባራዊ የምታደርጋቸው ቀላልና ጠቃሚ ዘዴዎች ቀርበውልሃል እነዚህን ቀላል ዘዴዎች በዓለም ዙሪያ ላሉ ሰዎች አስተምር ያለው በቅርቡ ደግሞ በሎስ አንጀለስ ከሁሉም የእምነት ተቋማት ለተውጣጡ ሰዎች ከመጽሐፉ እየጠቀስኩ ልዩ ትምህርት ሰጥቻለሁ ብዙዎቹ እስከ 200 ማይል ርቆ ከሚገኝ አካባቢ እየመጡ ነበር ትምህርቱን የሚከታተሉት የመጽሐፉ ልዩ ገጽታዎች የሚገልጡልህ ብዙውን ጊዜ ከጸሎትህ በተቃራኒ ያልፈለግከው ለምን እንደሚደርስብህ የሚያስረዱ በመሆናቸው ነው እጅግ አያሌ ሰዎች ብጸልይ ብጸልይ ምላሽ የማላገኘው ለምንድን ነው ሲሉ በተደጋጋሚ ጠይቀውኛል ለዚህ ጥያቄ ምላሽ ከመጽሐፉ ታገኛለህ ምን ታምናለህ የምታምነው አይደለም ለጸሎት ምላሽ የሚያስገኘው ለጸሎት ምላሽ የሚያመጣው የግለሰቡ ውስጥ ህሊና በአእምሮ ውስጥ ላለው ምስል ከሚሰጠው ምላሽ ነው ይህ ህግ በሁሉም ሃይማኖቶች ዘንድ ተቀባይነት ያለው ነው ቡዲስቱ ክርስቲያኑ ሙስሊሙና አይሁዲው ለጸሎታቸው ምላሽ የሚያገኙት ከሃይማኖታቸው ከሚፈጽሙት ሥርዓት ከሚያቀርቡት መሥዋዕት የተነሳ ሳይሆን ለሚጸልዩት ነገር ካላቸው ጽኑና አእምሮዊ እምነት ወይም አእምሮዊ ቅብላ የተነሣ ነው የሕይወት ሕግ የእምነት ሕግ ነው እምነት ደግሞ በአእምሮ ውስጥ ያለ ሐሳብ ነው አንድ ሰው ሲያስብ ሲሰማውና ሲያምን የአእምሮውን የአካሉንና የአጠቃላይ ሁኔታውን ባሬ በዚህ ይቃኛል ምን ያደረከ እንደሆነና ለምን እያደረግከው መሆኑን መገንዘቡ በህይወት ውስጥ ያሉ መልካም ነገሮች በሙሉ በውስጥ ህሊና ውስጥ እንዲቀረጹ ለማድረግ ያስችልሃል መሻትም ጸሎት ነው ማንኛውም ሰው የተሟላ ጤና ደስታ ደህንነትና የአእምሮ ሰላም ይሻል አንድ የዩኒቨርሲቲ መምህር በቅርቡ አስተሳሰቤን ባስተካከልና ስሜቴን መቆጣጠር ብችል የሚያሰቃየኝ የውስጥ ደዌ እንደሚድን አውቃለሁ ነገር ግን ይህንን ለማድረግ ዘዴውን አላውቅም አእምሮዬ በብዙ ችግሮች ተተብትበዋል ደስታ ርቆኝ ሽንፈትና ጭንቀት ነው የሚሰማኝ ሲል አዋይቶኛል ይህ ፕሮፌሰር ለተሟላ ጤንነት መሻት አለው የሚያስፈልገው ይህ መሻቱን እውን ለማድረግ ይቻለው ዘንድ አእምሮውን የሚያሰራበት እውቀት ነው እኔ ያካፈልኩትን በዚህ መጽሐፍ የተጠቀሱትን የፈውስ ዘዴዎች ተግባራዊ በማድረግ መሻቱን እውን አድርጓል የውስጠ ህሊናችን ተአምራዊ ኃይል እኔም ሆንኳንተ ከመወለዳችን በፊት ታላቅ የሆኑት ዘላለማዊ እውነታዎችና የሕይወት መርሆዎች ከሁሉም ሃይማኖቶች ቀድመው የነበሩ ናቸው የውስጠ ህሊና ኃይል ምዕራፍ አንድ በውስጥህ ያለው የጸጋ ማከማቻ አይነ ሊናህን ገልጠህ ወደ ውስጥህና ዙሪያ ገባህን ብታስተውል በሀብት የተከበብክ መሆንህን ትገነዘባለህ ሕይወትህን አስደሳችና ሙሉ ለማድረግ የሚያስችል የወርቅ ማዕድን ከውስጥህ ይገኛል ብዙዎቹ ሀብቶችህ በግልጽ ስለማይስተዋሉ የሌሉ ይመስላሉ ነገር ግን መኖራቸውን ተገንዝበህ አውጥተህ ከተጠቀምክባቸው ተአምራትን ይሰራሉ። የማግኔት ሞገድ በላዩ ላይ ያረፈበት ቁራጭ ብረት ከራሱ ክብደት 12 እጥፍ ክብደት ያለውን ነገር ይስባል ወይም ያነሳል ያንኑ ቁራጭ ብረት ግን ኢማግኔታዊ ብታደርገው የዶሮ ላባ እንኳን አያነሳም በተመሳሳይ መልኩ ሁለት አይነት ሰዎች አሉ የማግኔት ሞገድ የሰፈነበት በራሱ እምነት ያለውና የሚተማመን ሰው አለ ደግሞ ኢማግኔታዊ የሆነ በፍርሃትና በግራ መጋባት የተሞላ ሰው ደግሞ አለ ኢማግኔታዊ የሆነው ሰው እድል ሲያጋጥመው ምናልባት ላይሆንልኝ ይችላል ገንዘቤን ልከስር እችላለሁ ሰዎች ያንጓጥጡኛል ይላል እንዲህ ያለው ሰው በሕይወት ረዥም ርቀት አይጓዝም ምክንያቱም ወደፊት ለመጓዝ ስለሚፈራ ባለበት ይቀራል ስለዚህ ካንተ የሚጠበቀው ማግኔታዊ ሰው ሆነህ የሕይወትህን ምስጢር መርምረህ በመረዳት መበልጸግ ነው የውስጠ ህሊና አስደናቂ ኃይል በሕይወትህ የበለጠ ኃይል የበለጠ ሀብት የበለጠ ጤና የበለጠ ደስታ ለማግኘት የውስጥ ህሊናህን ስውር ኃይል ማወቅና መረዳት አለብህ ይህን ኃይል እንደ አዲስ የምታገኘው ሳይሆን ውስጥ ያለ ነው ነገር ግን እንዴት ልትጠቀምበት እንደምትችል መማር ያስፈልግሃል ከትልቁ ውስጥ ህሊና ውስጥ ገደብ የለሽ ጥበብ ተቀምጦ ይጠብቀሃል በውስጥ ህሊና ውስጥ ያለው ገደብ የለሽ ማስተዋል ማወቅ የምትፈልገውን ነገር በሙሉ በእያንዳንዱ ቅጽበት ይገልጽልሃል አዳዲስ ነገሮችን መፍጠር የሚያስችሉህ አዳዲስ ሐሳቦች ይበሩልሃል በውስጠ ህሊና ባለው ጥበብ ተመራጯን የህይወት አጋር እንዲሁም የንግድ ወይም የሥራ ሸሪክ ማግኘት ይቻልሃል የገንዘብ ነፃነትን ያጎናጽፋል ልብህ የምትሻውን እንድትፈጽም ያስችልሃል የማይታዩ ቢሆኑም እነዚህ ውስጣዊ ኃይሎች ተአምራዊ ናቸው የውስጠ ህሊና ኃይል ሰዎችን ከጉድለታቸው ታድጎ ሙሉ ሲያደርጋቸው ተመልክቻለሁ የመደላደል አስፈላጊነት በማንኛውም መስክ ውጤትና መሻሻል ለማግኘት በመጀመሪያ ድሉን ማሰናዳት ያስፈልጋል የኬሚስትሪ ባለሙያ የነበርኩኝ እንደመሆነ መጠን አንድ ምሳሌ ላቅርብ ሁለት የሃይድሮጅን አተሞችን ከአንድ የኦክስጅን አተም ጋር በታዋዳቸው ውሃ ታገኛለህ ሌላም ምሳሌ እንመልከት አንድ አካል ሲግል ስፋቱ እየጨመረ ይዳል ለምሳሌ ድቡልቡል የነበረውን ቁራጭ ብረት አግሎ ጠፍጣፋ ትሪ ማድረግ ይቻላል እነዚህ ምሳሌዎች ዓለም የተቀበላቸው እውነታዎች ናቸው ልክ እንደዚያው በውስጠ ህሊና ውስጥ ያተምከው ተሞክሮሆም ሆነ መገለጡ ዓለም አቀፋዊ ተቀባይነት ያለው እውነታ ነው ጸሎትህ ምላሽ የሚያገኘው በውስጥ ህሊናህ መርህ ነው መርህ ስል ደግሞ አንድ ነገር የሚሠራበት መንገድ ማለቴ ነው ለምሳሌ የኤሌክትሪክ ኃይል የሚተላለፈው ከከፍተኛ ወደ ዝቅተኛ ክምችት ነው ይህንን መርህ መለወጥ አይቻልም ነገር ግን ከተፈጥሮ ጋራ በማጣጣም ወይም በማቀናጀት ለሰው ልጅ ድንቅ ታምራትን የሚያደርጉ ፈጥራዎችን ማግኘት ይቻላል ውስጥ ህሊና የሚሰራው በሕገ እምነት ነው እምነት ምን እንደሆነ ለምን እንደሚሰራ እንዴት እንደሚሠራ ማወቅ አለብህ መጽሐፍ ቅዱስ በቀላል በግልጽና ውብ በሆነ መንገድ እንዲህ ይላል እውነት እላችኋለሁ ማንም ያለው እንዲደረግለት ቢያምን በልቡ ሳይጠራጠር ይህን ተራራ ተነቅለህ ወደ ባሕር ተወርወር ቢል ይሆንለታል ስለዚህ ላችኋለሁ የጸለያችሁትን የለመናችሁትንም ሁሉ እንዳገኛችሁት እመኑ የአእምሮ ሕግ ሕገ እምነት ነው የአእምሮ ሕግ ሕገ እምነት ነው ማለት አእምሮ በሚሠራበት መንገድ ማመን በእምነት በራሱ ማመን ነው የአእምሮህ እምነት የአእምሮህ ሐሳብ ነው ነገሩ እንዲህ ቀላል ነው ተሞክሮዎችህ የሚያጋጥሙ ክስተቶች ሁኔታዎችና ድርጊቶች ውስጥ ህሊና ለሐሳቦችህ ያለው ምላሽ ነው ለውጥ የሚያመጣው ያመንክበት ነገር ሳይሆን በአእምሮህ ውስጥ ያለው እምነት መሆኑን አስታውስ በሰው ልጅ ሐሰተኛ እምነቶች አስተያየቶች መላመቶችና ፍርሃቶች ማመንህን አቁም ለዘላለም የማይለወጡ የሕይወት እውነታዎችን ምን ከዚያ ወደ ፊት ወደ ላይ ወደ እግዚአብሔር ከፍ ትላለ ይህን መጽሐፍ በቅጡ ስትገነዘብ በሳይንሳዊ መንገድ ለራስህም ሆነ ለሌሎች መጸለይ ትችላለ ለጸሎትህ መልስ የሚያመጣው ሁሉን አቀፍ በሆነው የድርጊትና የአጸፋ ሕግ ነው ሐሳብ የመጀመሪያ ደረጃ ድርጊት ነው የአእምሮህን ጓዳ በተስማሚና በመልካም ሐሳቦች ስትሞላው ጤና ሰላምና ብልጽግና በሕይወትህ ይከሰቱልሃል የአእምሮ ሁለንተናዊነት ያለ አንድ አምሮ ብቻ ቢሆንም ይኸው አምሮ ሁለት የተለያዩ ባሕርያት አሉት ይህ በሁለቱ መካከል ያለውን ድንበር የዘመኑ ሐሳቢዎች ያውቁታል የአእምሮአችን ሁለቱ ተግባራት ለየቀል ናቸው ሕሊና ውስጠ ሕሊና ያንቀላፋው አእምሮ ንቁ አእምሮ ወይም ንቃተ ሕሊና ጠሊቅ የሆነው ጠሊቅ ያልሆነው አእምሮ ወዘተ በዚህ መጽሐፍ ይህን የአእምሮ ሁለት ባሕርያት ለመግለጽ የምንጠቀምበት ቃላት አምሮና ውስጠ ህሊና የሚሉት ናቸው አምሮና ውስጠ ህሊና ሁለቱን የአእምሮ ተግባራትና ባሕርያት ለመረዳት ቀላሉ ዘዴ አእምሮአችንን እንደ አጸድ መውሰድ ነው አንተ አትክልተኛው ነህ በዚህ የአትክልት ስፍራ ቀኑም በሙሉ ችግኝ ስትተክልና የሐሳብ ዝር ስትዘራ ነው የምትውለው በአትክልቱ ስፍራ በውስጠ ህሊና ውስጥ ዘር የምትዘራው ደግሞ በተለመደው አስተሳሰብህ ነው በውስጥ ህሊና ውስጥ የዘራኸውን ደግሞ የምታጭደው በአካላዊና በአካባቢያዊ ተሞክሮ ነው ስለዚህ ካሁን ጀምሮ የሰላም የደስታ የቅንነትና የብልጽግና ሐሳቦችን ዝራ የዚያኔ የአማራ አዝመራ ታጭዳለህ ውስጥ ህሊናህን በአፈር ብትመስለው መልካም ዘርም ብትዘራበት ያበቅላል መጥፎ ዘርም ብትዘራበት እንዲሁ ያበቅላል ከእሾህ ወይን ይለቀማል እንዴ የማሰብ ሂደትህን መቆጣጠር ስትጀምር የውስጥ ህሊናን ኃይል በመጠቀም ማንኛውንም ችግርና ውጣ ውረድ መፍታት ትችላለህ በሌላ አነጋገር በማስተዋል ሆነ ሁሉንም ነገር ከሚገዛው ኃይል ህግ ጋር ትጣመራለህ እንቅስቃሴዎችህም በዚያው የተቃኘ ይሆናል ማለት ነው ባለህበት ሆነ ዙሪያህን አስተውል አብዛኛው ሰው የሚኖረው በውጫዊው ዓለም ውስጥ ሲሆን የበራላቸው ግን በውስጣዊው ዓለም ነው የሚኖሩት ውጫዊውን አካታች ያልሆነው ወርልድ ዊዛውት የሚፈጥሩት ውስጣዊ የሆኑት ሀሳቦችህ፣ ስሜቶችህና ምልከታዎችህ መሆናቸውን አስታውስ ስለዚህ ማንኛውም የምታየው ነገር በሙሉ በማስተዋልም ሆነ ባለማስተዋል በራስህ አእምሮ የሚፈጠር ነው ውጫዊ ሁኔታዎችን ለመለወጥ በመጀመሪያ መንስያቸውን መለወጥ አለብህ ማብቂያና ወሰን በሌለው የሀብት ውቅያኖስ ውስጥ ነው እየኖርክ ያለኸው ብዙዎች ታላላቅ ሳይንቲስቶች አርቲስቶች ሙዚቀኞች ፀሐፊያንና የፈጠራ ክህሎት ያላቸው የአምሮንና የልቦናን ወይም የውስጠ ህሊናን ገቢሮች በቅጡ የተገነዘቡ ናቸው በአንድ ወቅት ታላቁ የኦፔራ ተጫዋች ካሩሶ ወደ መድረክ ለመውጣት ሲሰናዳ ተመልካቾች ይስቁብኛል ብሎ በመፍራቱ ጉሮሮው ተሳሰረ ከራሱ ጋር ሲሟገት ከቆየ በኋላ ድምፁን ከፍ አድርጎ ትንሹ ኔነቴ ከትልቁ ኔነቴ ጋር ትግል መዋል ትንሹ ኔነቴ በፍጥነት ስፍራውን ለትልቁ ኔነቴ ልቀቅለትና ኦፔራውን ይጫወትበት ሲል ተናገረ ትልቁ ኔነቴ ሲል የውስጠ ህሊናውን ጥበብ ማለቱ ነው ታላቅ ማንነቱን ነበር ይህን ሲናገር ውስጠ ህሊናው በውስጥ ያሉ ወሳኝ ኃይሎችን በመልቀቅ ምላሽ ይሰጠው ጀመር በመጨረሻም ትንሹ ማንነቱ ለትልቁ ማንነቱ ስፍራውን ለቆ በራስ መተማመኑ ሲጨምር ወደ መድረክ በመውጣት መረዋ ድምፁን አንቆረቆረው ካሩሶ የሁለቱን አእምሮዎች መኖርን መገንዘቡ ግልጽ ነው ውስጠ ህሊና አጸፋ ስጪ ነው አእምሮ ትንሹ ማንነት በፍርሃት በጭንቀትና በስጋት ሲሞላ ከውስጠ ህሊና ወይም ከትልቁ ማንነት የሚመጣው የአጸፋ ምላሽ እነዚህን አሉታዊ ሐሳቦች ወደ እውነትነት የሚለውጥ ነው ስለዚህ አንተም የማትፈልጋቸው ሐሳቦች አእምሮህን ሲሞሉት ጸጥ ይህን ነገር መቆጣጠር አለብኝ ያንተ ባልሆነ ስፍራ አትግባ ብለህ ልክ እንደ ካሩሶ በመገሰጽ ለውስጥ ህሊና መልእክት ማስተላለፍ አለብህ ጉልህ ልዩነቶች ህሊና ወይም አእምሮ በመርከብ ካፒቴን ይመሰላል መርከቧን የሚመራው አጠቃላይ የሠራተኞቹን እንቅስቃሴ የሚቆጣጠረው እርሱ ነው በሞተር ክፍል ውስጥ ያሉት ሠራተኞች ወደየት እንደሚጓዙ አያውቁም ትእዛዝ እየተቀበሉ መፈጸም ብቻ ነው ካፒቴኑ በተሳሳተ የኮንፓስ ንባብ ቢመራቸውና ከአለት ጋር የሚያጋጭ አቅጣጫ እንኳን ቢይዙ ምንም የሚያውቁት ነገር የለም አእምሮም ልክ እንደ ካፒቴኑ ነው በመርከብ የተመሰለውን አካልህን አካባቢህንና ማንኛውንም ጉዳይህን በበላይነት የሚመራው እርሱ ነው አእምሮ እውነት አድርጎ የወሰደውን ተመርኩዞ የሚያስተላልፋቸውን መልእክቶችና ትእዛዞች ተቀባይ ነው በተደጋጋሚ ጊዜ ለሰዎች ይህን ለመግዛት አቅሚ አይፈቅድልኝም የምትል ከሆነ ሊናህ የሚመዘግበው አንተ መቼም ቢሆን የምትፈልገውን መግዛት የማትችል መሆንህን ነው ባለፈው ዓመት የገና በዓል ወቅት የተከሰተ አንድ ነገር ላካፍላችሁ አንዲት የኮሌጅ ተማሪ የሆነች መልከ መልካም ወጣት በዓሉን ከቤተሰቧ ጋር ለመሆን ወደ ኒውዮርክ ለመጓዝ እየተሰናዳች በነበረበት ጊዜ በመንገድ ስታልፍ ከአንድ መደብር ውስጥ የሚያምር የጉዞ ሻንጣ ተሰቅሎ አየች ከተማሪ አቅሙ አንጻር ይህንን ቦርሳማ ዋጋውን አልችለውም ለማለት ቃጣት ሆኖም ግን እኔ ከሰጠዋት ትምህርቶች መካከል ጠማማ አሉታዊ ሐሳብን ጨርሳችሁ አትናገሩ ማለቴ ትዝ ብሏት ይህንን ቦርሳ የራሴ አድርገዋለሁ ውስጥ ህሊናይም የእኔ እንደሚሆን ነው እየነገረኝ ያለው ስትል ለራሷ ነግራ ወደ ቤቷ አመራች በገና ዋዜማ ላይ እጮኛዋ ያንን ቦርሳ በስጦታ መልክ አበረከተላት ወጣቷ የወደደችውን ቦርሳ እንደምታገኝ እርግጠኛ ሆና እንዴታውን ለሚወስነው ውስጥ ህሊናዋ ትታ ነበር እንዳመነችውም የውስጧን የሚያውቀው ፍቅረኛዋ መሻቷን ሞላላት ወጣቷ ይህን ገጠመኟን ስታጫውተኝ ቦርሳውን ለመግዛት ገንዘብ አልነበረኝም ነገር ግን ገንዘቡንም ሆነ የሚያስፈልጉኝን ነገሮች በሙሉ ከየት ማግኘት እንደምችል አውቃለሁ ውስጤ ካለው ዘላለማዊ የሀብት ክምችት ነው ነበር ያለችኝ ሌላው የአምሮና የውስጥ ህሊና አሰራር የሚያሳይ ግሩም ምሳሌ ሳቀርብ አንድን ምግብ ዘወትር እንደማትወደው የምትገልጽ ከሆነ ያ ምግብ ሲቀርብልህ ብትመገበው አይስማማህም ምክንያቱም ውስጥ ህሊና ወይም ካፒቴኑ አእምሮህ ይህንን ምግብ አይወደውም ስለሚልህ ነው ከጥቂት ወራት በፊት አንዲት ሴት የሚከተለውን ይዘት ያለው ደብዳቤ ልካልኝ ነበር የ 7 አምስት ዓመት ባልቴትና መበለት ነኝ ለብቻዬን የምኖረው በድግምግሞሽ በእምነትና በመጠበቅ ኃይል ሐሳቦች በውስጥ ህሊና ላይ ታትመው ወደ እውነትነት እንደሚለወጡ ስትናገር ሰማውህ እናም እኔ የምፈለግ ሴት ነኝ ተንከባ ጥሩ ከሆነ ሰው ጋርም ትዳር የመሰረትኩ ነኝ በማለት ደጋግሜ ለራሴ መናገርና በነገሩ ላይ ማብሰልሰል ያስኩ ይህን ልማዴን በጀመርኩ በሁለተኛው ሳምንት ፋርማሲ ሲሄድ ካንድ ጡረተኛ ፋርማሲስት ጋር ይህ ሰው ልክ እንደምፈልገው! ሃይማኖተኛና ደግ ሆኖ አገኘሁት ለጸሎቴ የተሰጠኝ ሙሉ ምላሽ ነበር በተዋወቅንበት በሳምንቱ ጠይቆኝ ተጋባን አሁን የጫጉላ ሽርሽር ላይ ነን ሁለታችንን አንድ ላይ ያጣመረን መለኮታዊ ኃይል በውስጠ ህሊናዊ ውስጥ የተቀረጸው አስተውሎ ነው ይቺ ሴት ሀብቷ በውስጧ መሆኑን የተገነዘበች ነች በውስጧ ያለው መሻትና የምትሻውንም ልታገኝ እንደምትችል ማመኗ በመሳሳብ ህግ አማካኝነት ሁለቱን አጣመራቸው በቀረውስ ወንድሞች ሆይ እውነተኛ የሆነውን ነገር ሁሉ ጭምትነት ያለበትን ነገር ሁሉ ጽድቅ የሆነውን ነገር ሁሉ ንጹሕ የሆነውን ነገር ሁሉ መልካሞሬ ያለበትን ነገር ሁሉ በጎነት ቢሆን ምስጋናም ቢሆን እነዚያን አስቡ ትልቅ ሀብት ያለው በውስጥ ነው ለነፍስህ መሻት መልስ ለማግኘት ዙሪያን አስተውል በየዘመኑ የተነሱ ታላላቅ ሰዎች የታላቅነት ሚስጥር የውስጥ ህሊናቸውን ኃይል መጠቀም መቻላቸው ነው አንተም እንዲህ ማድረግ ይቻልሃል ውስጥ ህሊና ለሁሉም ችግሮች መፍትሄ አለው እንቅልፍ የሚያስቸግረው ሰው እንኳን ወደ መኝታው ከመሄዱ በፊት ለውስጥ ህሊናው ከጠዋቱ አ2 ሰዓት ላይ መነሳት አለብኝ ብሎ ከነገረው ባሰበው ሰዓት መንቃቱ አይቀርም ውስጥ ህሊና ፈዋሽ ነው ለመኝታ ስትዘጋጅ ስለ መልካም ጤንነት በማሰብ ራስህን አቀዝቅዘተኛ ቀና አገልጋይ ውስጥ ህሊና ጤናማ የመሆንህን ጉዳይ መዝግቦ በመያዝ በእውነትነቱ ይታትራል ማንኛውም ሐሳብ መንስኤ ነው እያንዳንዱ ሁኔታ ደግሞ ውጤት ነው መጽሐፍ ለመጽሐፍ ግሩም ንግግር ለማቅረብ አሊያም ሌላ ጥሩ ነገር ለማድረግ ከፈለግ እቅድህን በጎ በሆነ መንገድ ለውስጥ ህሊና ግልጽ አድርግለት እርሱም በዚያው መንገድ ምላሹን ይሰጠሃል አንተ ለካፒቴን የምትመሰለው ካፒቴኑ አጠቃላዩ ተሞክርሆን ስለሚቆጣጠረውና ስለሚገዛው ውስጠ ህሊና ትክክለኛውን ትእዛዝ ወይም ሐሳቦችና ምስሎች ማስተላለፍ አለበት አልችልም የሚል ቃል በጭራሽ ካፋ አታውጣ ውስጠ ህሊና ቃላትን መዝግቦ በመያዝ ነው እውነታውን የሚፈጥረው ስለዚህ ሁሉን ቻይ መሆን ከፈለግ እችላለሁ በል ህገ ሕይወት ህገ እምነት ነው እምነት በአእምሮ ውስጥ ያለ ሐሳብ ነው የሚጎዱህ ነገሮችን አትመኝ የሚሆንልህ እንደ እምነት ነው አስተሳሰብህን በመለወጥ እጣፈንታህን ለወጥ ቀይስ ምዕራፍ ሁለት አእምሮ እንዴት ይሠራል አእምሮ አለህ እንዴት ልትጠቀመው እንደምትችል ማወቅ አለብህ አእምሮ ሁለት ደረጃዎች ናቸው ያሉት ህሊናና ውስጥ ህሊና የምናስበው በአእምሮአችን ወይም በህሊናችን ሲሆን የምናስበው ነገር በሙሉ በውስጥ ህሊናችን ወይም በልቡናችን ይመራሉ ወይም ይከማቻሉ ውስጥ ህሊና የስሜቶችና የፈጠራ ብልጭታዎች ማዕከል ነው መልካም ካሰብክ መልካም ይከሰታል ክፉ ካሰብክ ክፉ በተግባር ይገለጻል አእምሮ የሚሠራው በዚህ መንገድ ነው ዋናው ማስታወስ የሚገባህ ነጥብ ውስጥ ህሊና አንድን ሐሳብ አንድ ጊዜ ከተቀበለ ተግባራዊ ማድረግ ወዲያው ነው የሚጀምረው ሕገ ውስጥ ህሊና መልካምም መጥፎም ሐሳቦች ተግባራዊ ለማድረግ የሚሰራበት ተመሳሳይ መንገድ አስገራሚ ነው ይህ ሕግ በአጉል መንገድ ተግባራዊ ከተደረገ የውድቀት የስጋት እንዲሁም ደስተኛ ያለ መሆን መንስኤ ነው በአንጻሩ ግን የተለመደው አስተሳሰብህ ገንቢና ሰናይ ከሆነ ጤና ስኬትና ሰላም ያጎናጽፋል ቀና ቀናውን ስታስብ የአእምሮ ሰላምና ጤና አይቀሬ ነው ሳይኮሎጂስትና ሳይካትሪስቶች ሐሳቦች በውስጥ ህሊና ላይ ሲደርሱ በጭንቅላት ህዋስ ላይ ምስል እንደሚታተም አረጋግጠዋል ውስጥ ህሊና የተቀበለውን ሐሳብ ወደ ተግባር ለመለወጥ የሚሰራው በሕይወት ዘመንህ የሰበሰብካቸውን ዕውቀቶች በማቀናጀት ነው በእኛ ውስጥ ያለው ሁለት አእምሮ ሳይሆን ሁለት የአእምሮ ሥራዎች መሆናቸውን መገንዘብ ያሻል ህሊና ወይም አእምሮ የሚያገናዝበውና የሚያስበው ነው ምርጫዎችህን የሚወስነው ይህ ክፍል ነው ለምሳሌ ምን አይነት መጽሐፍ መግዛት እንዳለብህ የትኛዋን ሴት ማግባት እንዳለብህ የሚመርጠው የአእምሮ ክፍል ነው በሌላ በኩል ደግሞ ልብህ ያለማቋረጥ ሥራውን ያከናውናል የምግብ መፈጨት ሂደት በውስጥህ ይከናወናል የአተነፋፈስ ሥርዓትህም ይቀጥላል ውስጠ ህሊና ነገሮችን እንደ ህሊና ወይም እንደ አእምሮ አያመዛዝንም አይጠይቅም ውስጠ ህሊና ሐሳቦችህ ጥሩ ወይም መጥፎ መሆናቸውን አይመረምርም ከዚህ ይልቅ እንደ የሐሳቦቹ ባህሪ ምላሽ ነው የሚሰጠው ይሄ ይስተዋል ለምሳሌ አንድን ሐሰት የሆነ ነገር እውነት አድርጎ በመውሰድ ተከታዩን ውጤት ያስገኛል ሕገ ልቦና የህሊና ፍርድ የሚባል ነገር የለም እንዴ በሳይኮሎጂስቶች የተካሄዱ ሙከራዎች በሳይኮሎጂስቶች የተካሄዱ በርካታ ሙከራዎችና ምርምሮች እንዳረጋገጡት ውስጥ ህሊና በማመዛዘን ሂደት ወሳኝ የሆኑ ምርጫዎችና ንጽጽሮችን አያካሄድም የምርምር ውጤቶቹ እንደደረሱበት ከሆነ ውስጥ ህሊና አእምሮ እውነት አድርጎ የተቀበለውን ሐሰት እንኳን ቢሆን ይቀበላል ልቦና ያውቀዋል የሚባለውን አባባል አስቡ ለምሳሌ አንድ ሰው ውሻ መሆኑ ከተነገረውና ካመነ የሙከራ ጊዜው እስኪጠናቀቅ ድረስ ስበና ሁሉ ተቀይሮ እንደ ውሻ ይሆናል ሙከራውን በበላይነት የሚመራው ግለሰብ ነህ ያለውን እንደሆነ ነው የሚያምነው በአመዛዛኝና በስሜት የሚነዳ አእምሮ መካከል ያለ ልዩነት አእምሮ ወይም ህሊና አመዛዛኝ ኦብጀክቲቭ ተብሎ ይጠራል ይህ አመዛዛኝ አእምሮ የውጭውን ተጨባጭ ዓለም የሚያገናዝብ ነው የዓለም ግንዛቤውን የሚወስደውም በአምስቱ የስሜት ዋሳቶች አማካኝነት ነው ከአካባቢህ ጋር ያለህ መስተጋብር የበላይነት የሚወስነውና የሚቆጣጠረው ይኸው አመዛዛኝ የአእምሮ ክፍል ነው በመመሪያ መንገዶች አስተውሎ ተሞክሮና ትምህርት ናቸው ወደ ሎስ አንጀለስ ከሚመጡ ቱሪስቶች ውስጥ አንዱ አድርገህ ራስህን ቁጠረው ፓርኮቹ ሕንፃዎቹ ወዘተ በማየት ከተማዋ ውብ በመሆኗ ትደመማለህ ይህ የአመዛዛኙ አእምሮ ሥራ ነው በስሜት የሚነዳው ውስጥ ህሊና ደግሞ አካባቢን የሚረዳው ከአምስቱ የስሜት ህዋሳት ውጭ ነው ይህ ስሜታዊ ውስጥ ህሊና ከቅጽበታዊ መረዳት ጋር የተያያዘ ነው የስሜት ምንጭ የትውስታ ማዕከል ነው የማያመዛዝነው ነው የአምሮ ክፍል አገልግሎቱን የሚያበረክተው አመዛዛኙ ሥራውን ባቆመ ጊዜ ነው በስሜት የሚመራው ውስጥ እህሊና ያለ አይን ማየት የሚችል ነው አይነ ልቦና ከአካል ተነጥሎ ብዙ ርቀትን ተጉዞ ትክክለኛ መረጃን ያመጣል በዚህ ክፍለ አእምሮ አማካኝነት የሌሎችን ሐሳብ የታሸጉ ፖስታዎችን አሊያም በተቆለፉ ሳጥኖች ውስጥ ያሉ ነገሮችን መመርመር ይቻላል ያለ ቃል መግባባት የሚቻለው በዚሁ ክፍለ አእምሮ አማካኝነት ነው ይህን ይበልጥ ለመረዳት ምሳሌ እንጠቀም አንዲት ልጅ በጠና ታማ ትሰቃያለች ህክምና ምንም ሊያድናት አልቻለም አንድ ቀን በልጁ ሁኔታ እጅግ የሚያዝነው አባት መኪና እያሽከረከረ ሳለ በድንገት ይጋጭና የቀኝ እጁ ከተከሻው አንስቶ ይሰበራል በዚህ አጋጣሚ ደግሞ ሆስፒታል ተኝታ የነበረችው ልጅ ተፈወሰች በማናቸውም መንገዶች ፈውስንና መባረክን ውስጥ ህሊናችን እንደሚያስገኝልን እርግጠኞች መሆን አለብን ውስጥ ህሊና ቀልድ አያውቅም የቃላችንን ነው የሚመዘግበው ለራስ በመንገር ፍርሃትን ማባረር ለራስ የሚሰጥ አስተያየት አውቶ ሰጀስሽን ለራስ መንገር አንድ ግልጽ የሆነ ነገር በእቅድ መልክ ለራስ መንገር ነው ለራስ በመንገር ፍርሃትንና ሌሎች አሉታዊ ሁኔታዎችን ማጥፋት ይቻላል አንዲት ወጣት ዘፋኝ ለሙከራ ቀረጻ ቀጠሮ ነበራት ከዚህ በፊት ሶስት ጊዜ ሞከራ አልተሳካላትም ምንም እንኳን ይቺ ዘፋኝ ቆንጆ ድምፅ ቢኖራትም መዝፈን ስትጀምር ምናልባት ላይወዱኝ ይችሉ ይሆናል ለማንኛውም እሞክራለው ግን ፈረቻለው እያለች ለራሷ ስትነግረው ውስጥ ህሊናዋ ይህንን አሉታዊ አነጋገሯን ተቀብሎ እውን አደረገባት ምክንያቱ ያለ ውዴታ ስታደርገው የቆየችው የራስ ንግግር ነበር የኋላ ኋላ ግን ዘፋኟ ይህንን ችግሯን በሚከተለው መንገድ ቀርፋዋለች በየለቱ ለሶስት ጊዜ ራሷን ንጥላ አንድ ክፍል ውስጥ ገባለች ወንበር ላይ ተድላድላ ትቀመጥና ሰውነቷን ዘና አድርጋ አይኖቿን ትጨፍናለች እኔ ድንቅ ዘፋኝ ነኝ የተረጋጋሁና በራሴም የምተማመን ነኝ የሚል አበረታች ቃል ለራሷ በመንገር ተዋጋችው እንዲህ ባለ ሁኔታ በራስ የመተማመን መንፈሷን ካዳበረች በኋላ የቀጠሮ ጊዜዋ ደርሶ ከመቅረጫ ስቱዲዮ ስትገባ የሚደንቅ ዘፈን ማቅረብ ቻለች የማስተዋል ችሎታዋን የመለሰችው ሴት አንዲት የ አምስት ዓመት አዛውንት አሁንማ መርሳት ጀምር ያለው የማለት አባዜ ተጠናውቷት ነበር ሆኖም ይህንን አጉል ልማዷን በየዕለቱ ለበርካታ ጊዜያት የማስታወስ ችሎታዬ በእየዕለቱ እየተሻሻለ ነው ሁሌም ቢሆን የማስተውለውን ነገር ማስታወስ አለብኝ ብላ ለራሷ በመንገር የምርም የማስተዋል ችሎታዋን ማሻሻል ችላለች ብስጭትን መቆጣጠር በቶሎ የሚበሳጩ ሰዎችም ከዚህ ችግራቸው ለመገላገል አበረታች ቃላትን ለራሳቸው በመንገር ጥሩ ውጤት ማግኘት ይችላሉ ከእንግዲህ ወዲያ ባሕርዬን ማስተካከል ይኖረብኛል ደስታና ጨዋታ ባሕርያቶቼ ሆነዋል በየዕለቱ ተወዳጅ ሰው እየሆንኩኝ ነው ይህ በጣም አስደሳች ነው የሌሎች አስተያየት ሊኖረው የሚችለው ውጤት ለራሳችን የምንሰጠው አስተያየት በአስተሳሰባችን ላይ ለውጥ ማምጣት የመቻሉን ያህል በሌሎች ላይ የምንሰጠው አስተያየትም እነርሱ እንዲለወጡ ከማድረጉም በላይ ሕገ አእምሮ የማያውቁትን ለመቆጣጠርም መንገድ ይከፍታል ከሕፃንነታችን አንስቶ ብዙዎቻችን አሉታዊ አስተያየቶች እየተሰጡን ነው እዚህ የደረስ ነው በእኛ ላይ ተጽዕኖ እንዳይፈጥሩብን ምን ማድረግ እንዳለብን ባለማወቅ ሳናስበው ተቀብለናቸዋል ከእነርሱም ውስጥ ተከታዮቹ ይጠቀሳሉ አትችልም ዋጋ ቢስነህ ማድረግ የለብህም በነገሩ ላይ ያለህ እውቀት ሳይሆን ወሳኙ ያለህ ዘመድ ነው እድሜ በጣም ሄዷል ወዘተ ከዚህ ቀደም ባለው ሕይወት ሲሰነዘሩብህ የቆዩ አሉታዊ አስተያየቶች በገንቢ አስተያየቶች ካልተካህ በቀር ከውድቀት ሊያደርሱ ይችላሉ አሉታዊ አስተያየቶችን መመከት በአንዱ ቀን ጋዜጣ ገዝተ ፍርሃት ጭንቀት ስጋት ጥላቻ የሚነዙብህ ዘገባዎችን ልታነብ ትችላለ እነዚህ ሐሳቦች በአንተ ተቀባይነት ካገኙ የመኖር ትርጉሙን ጣሙን ጭምር ነው የሚያሳጡ ነገር ግን እነዚህ አሉታዊ አስተያየቶች በገንቢ አስተያየቶች አማካኝነት ማስወገድ ይቻልሃል ሰዎች በአንተ ላይ የሚሰነዝሩትን አሉታዊ አስተያየቶች ተቆጣጠር በአንተ ህይወት ውስጥ ምንም አይነት ስፍራ የሌላቸው ሰዎች በሚሰጡህ አሉታዊ አስተያየት ተጽዕኖ ሊያርፍብህ አይገባም ሁላችንም እንዲህ ባለው አሉታዊ ተጽዕኖ ስር አልፈናል ወደ ኋላ መለስ ብለህ ወላጆችህ ጓደኞችህ ዘመዶችህ መምህራኖችህ በአንተ ላይ ሲያቀርቧቸው የነበሩትን ውግዘቶች አስታውስ የዚያ ፕሮፖጋንዳ ዓላማ አንተን በፍርሃት ጠምዶ ለመቆጣጠር ነው ይህ አይነቱ አስተያየት በእያንዳንዱ ቤት ቢሮ ፋብሪካ ይስተዋላል ልብ ብለ ስታስተውል በሥራ ቦታ የሚሰነዘሩ አስተያየቶች ዓላማ ሌሎች እነርሱን የሚጠቅማቸው መንገድ እንድታስብ እንዲሰማህና እንድትተገብር ማድረግ ነው የሌሎች አስተያየት ለሞት የሚያበቃ ስለመሆኑ አንድ ዘመዴ ህንድ ወደሚገኝ ጠንቋይ ዘንድ ሄዶ በቀጣዩ ምሽት እንደሚሞት ተነገረው የሞቱን መርዶ የሰማው ዘመዴ ለመላ የቤተሰቡ አባላት ጠንቋዩ ያለውን በመንገር ኑዛዜውን ሁሉ አዘጋጀ እንደሚሞት ሙሉ በሙሉ በማመኑ ይህ አሉታዊ አስተያየት ውስጥ ህሊና ውስጥ ዘልቆ ገብቷል የራሱን ሞት በራሱ ላይ እንዳመጣ ሳይገባው እንደተጠነቆለለት ሞተ አመዛዛኙ አእምሯችን ያመነውን በሙሉ በውስጥ ህሊናችን ተቀብሎ ተግባራዊ ያደርገዋል ሟቹ ዘመዴ ደስተኛ ጤነኛና ልብ በሙሉ ነበር ጠንቋዩ ዘንድ ሲሄድ ለሞት ያበቃው ከጠንቋዩ የተዘነዘረበትን አሉታዊ አስተያየት ሙሉ በሙሉ በመቀበሉ ነበር ከፍርሃትና ፍጻሜውን ከመጠበቅ የተነሳ ሞቱን አፋጥኖታል። ኖታል ጠንቋዩ በየሜዳው ላይ ካሉ ድንጋይ አሊያም ልምጭ የበለጠ ኃይል አልነበረውም አስተያየቱም ቢሆን የተባለውን እውን የማድረግ ኃይል አልነበረውም ዘመዴን ለሞት ያበቃው የገዛ የአእምሮ ኃይል ነው ሕገ አእምሮውን ቢገነዘብ ኖሮ ለአሉታዊው አስተያየት ቦታም ባልሰጠው ነበር የአእምሮ ስራ የሚከናወነው በሁለት ሐሳቦች ነው ይህም ማለት አእምሮ አንድ የመነሻ ሐሳብ ሲያስብና ሲወስን ውስጠ ውሳኔውን ይቀበላል ለምሳሌ የተሠሩ ነገሮች በሙሉ አላፊ ናቸው የግብፅ ፒራሚዶች የተሠሩ ነገሮች ናቸው ስለዚህ የግብፅ ፒራሚዶች አላፊዎች ናቸው በ1962 ዓ ም አንድ የኮሌጅ ፕሮፌሰር በአእምሮ ሳይንስ ዙሪያ ከሰጠኋቸው ትምህርቶች አንዱን ተከታትሎ ነበር በትምህርቱ ማብቂያ ላይ ወደ እኔ ቀርቦ ሕይወቴ በሙሉ በችግር የተተበተበ ነው ጤናዬ ተቃውሷል። ገንዘቤን አጥቻለሁ ጓደኞቼ ርቀውኛል የነካውት በሙሉ ይፈርስብኛል ሲል ጭንቀቱን አካፈለኝ ይህ ፕሮፌሰር በመጀመሪያ ማድረግ ያለበት አወንታዊ መነሻ ሐሳብ በአእምሮ ውስጥ እንዲመሰርት ነው የነገርኩት ይህ የመነሻ ሐሳብ ነው ውስጠ ህሊናውን የሚመራው በመንፈስ ደስታ የሚያለመልመው ወደ ብልጽግናም የሚመራው ከዚያ ውስጥ ህሊናው ከአእምሮው በሚደርሰው ትእዛዝ አማካይነት ሰላምና መረጋጋት ያጎናጽፈዋል ፕሮፌሰሩ ሕይወቱ እንዲሆንለት የሚፈልገውን በዝርዝር እንዲጽፍ አዘዝኩት የመነሻ ሐሳቡና መደምደሚያው እንደሚከተለው ነበር ገደቤለሽ አስተውሎ በመንገዴ ሁሉ ይመራኛል የተሟላ ጤንነት አለኝ ውበት ፍቅርና ሰላም ሀብቶች ይሆናሉ ሕይወቴም የሚመራው በትክክለኛ አቅጣጫ ነው ይህ የመነሻ ሐሳቤ በሕይወት ዘላለማዊ እውነታዎች ላይ የተመሰረተ ነው እናም ውስጥ ህሊናዬ በአምሮዬ ቀና አስተሳሰብ አኳያ ምላሽ እንደሚሰጠኝ ያውቃለሁ ይሰማኛል አምናለሁ ይህ ከሆነ ከተወሰነ ጊዜ በኋላ በላከልኝ ደብዳቤ ከላይ የተዘረዘሩትን ሐሳቦች በዝግታ በጥሞና ለራስ ደገምኳቸው። በየለቱ ለበርካታ ጊዜያት በመደጋገሜ ውስጥ ህሊናዬ ላይ ታተሙ ለውጥ ማገኘሁባቸው ስለሰጠኝ ምክር እጅግነማ መሰግነ ምክር ሰርቷል ውስጠ ህሊና አይወዛገብም ውስጠ ህሊና ለሁሉም ጥያቄ ምላሹን ያውቀዋል ካንተ ጋር አይወዛገብም በዚህ አታስጨንቀኝ እድሌ ጠማማ ነው ወዘተ ስትል ውስጠ ህሊናህን በጠማማ ሐሳቦች እየጠቀጠከው ነው ምላሽም የሚሰጥህ በዚሁ መንገድ ነው በገዛ እጅህ መልካም እድልህን እያጣመምከው ነው በአእምሮህ እንቅፋቶች ስትፈጥር በውስጠ ህሊና ውስጥ ያለውን ጥበብና አስተውሎ ትኩረት እየነፈከው ነው እንዲያ በማለትህ ውስጠ ህሊና ችግሮችህን እንደማይፈታ እየተናገርክ ነው መሻትህን እውን ለማድረግና ከፍርሃትህ ለመላቀቅ በየለቱ ለበርካታ ጊዜ እንዲህ ስትል ለራስህ ንገረው አጽናው ይህን መሻት በውስጤ የፈጠረው ታምራታዊ ኃይል መሻቴን እውን ላደርግ የምችልበትን እቅድና መንገድ ያመቻችልኛል ውስጣዊው ጥበብ ምላሽ ሊያስገኝ እንደሚችል አምናለሁ በውስጤ የሚሰማኝ እውን ይሆናል በአንጻሩ ግን ምንም መፍትሄ የለም ዋጋ ቢስ የምትል ከሆነ ውስጠ ህሊና ምንም የሚፈይድልህ ነገር አይኖርም ውስጠ ህሊና ውጤት እንዲያስገኝልህ ከፈለግ ትክክለኛውን ጥያቄ አቀርብለት ውስጠ ህሊና ዘወትር አንተን በማገልገል ላይ ነው የልብ ምትህን የሚያስቀጥለው ከህመም የሚፈውስህ እርሱ ነው ማጠቃለያ ነጥቦች መልካም ስታስብ መልካም ይሆንልሃል ክፉ ስታስብ ክፉን የሚከተለው አንተ የምታስበውን የምትሆነው ውስጠ ህሊና ከአንተ ጋር አይሟገጥም አእምሮ የሚያዘውን የሚፈጽመው አልችልም የምትል ከሆነ አይሆንልህም ስለዚህ እንዲህ አትበል ይልቅ እችላለሁ ይሆንልኛል በል የመምረጥ ኃይል አለ ጤናንና ደስታን ምረጥ መልካም ሰው ለመሆን አልያም ክፉ ሰው ለመሆን የምትመርጠውና የምትወስነው አንተው ነህ መልካም ተወዳጅና ደስተኛ ለመሆን በመምረጥ ድንቅ ስብናን ገንባ አመዛዛኙ አእምሮህ እንደ ዘበኛ ነው ተቀዳሚ ኃላፊነቱ ውስጥ ህሊናህን ከአስተኛና ከአወንታዊ አስተሳሰቦች መጠበቅ ነው መልካም ነገር እየሆነልህ መሆኑን ለማመን ምረጥ ትልቁ ኃይልህ የመምረጥ ችሎታ ነው ደስታህን ምረጥ የሌሎች አሉታዊ አስተያየቶች አንተን የመጉዳት ኃይል የላቸውም በአንተ ላይ ተጽዕኖ የሚፈጥረው ብቸኛው ሐሳብህ ነው የሌሎችን አሉታዊ አስተያየቶች ውድቅ በማድረግ መልካሙ ላይ ለማተኮር መምረጥ ትችላለህ የምትናገረውን አስተውል አሉታዊ ነገሮችን ፈጽሞ አትናገር ውስጥ ህሊና ቀልድ አያውቅም ሁሉንም ንግግሮችህን ወደ እውነትነት ነው የሚለውጣቸው አእምሮህ ርኩስ አይደለም የትኛውም የተፈጥሮ ኃይል ርኩስ አይደለም ወሳኙ ነገር ይህን የተፈጥሮ ኃይል እንዴት እንደምትጠቀምበት ማወቅ ነው አእምሮህን ሌሎችን ለመባረክ ለማዳን እና በመልካም ለማበርታት ተጠቀምበት የነፍስህ ካፒቴን ነህ ፈንታዎችህም ወሳኝ አእምሮህ እውነት ነው ብሎ የተቀበለውን ነገር በሙሉ ውስጠ ህሊና እውን አደርገዋል ሶስት የውስጠ ህሊና ተአምራዊ ኃይል የውስጠ ህሊና ኃይል ተአምራዊ ነው ያነሳሳሃል ይመራሃል ከማስታወሻ ማኅደር ውስጥ እያወጣ ስሞችን መረጃዎችን እውነታዎችንና ምስሎችን ይከስትልሃል የደም ዝውውርህን የምግብ መፈጨት ሂደትህን ወዘተ የሚቆጣጠረው ውስጠ ህሊና ነው ዳቦ ስትመገብ ወደ ኅብረ ሕዋስነት ወደ ጡንቻነት አጥንትነትና ደምነት የሚለውጠው ውስጥ ህሊና ነው ውስጥ ህሊና ረፍት የለውም የውስጥ ህሊና ተአምራዊ ኃይልን ለመረዳት ዘወትር ምሽት ወደ መኝታ ከመሄድ በፊት ቁጭ ብለህ አንድ የተወሰነ ነገር ማከናወን እንደምትፈልግ እቅድ በመንደፍ ወይም ለውስጥ ህሊና በመናገር ሙከራ በማካሄድ ውጤቱን ማየት ትችላለ የምትፈልገውን ውጤት ለማግኘት የሚያስችሉ ውስጣዊ ኃይሎች ሲመነጩ ስታስተውል ደስታ ወደ ራልባ ይሆናል ልዕለ ተፈጥሮ ከሆነው ዓለምን ከሚያዞረው ፀሐይን በመስራቅ እንድትወጣ ከሚያደርጋት ታላቅ ኃይል ጋራ የሚያገናኝ ይኸው ነው የጽኑ አምነቶች የምጡቅ አስተሳሰቦችህ እንዲሁም ሰባዊ ረራሄ ምንጭ ውስጥ ህሊና ነው ሼክስፒር ከዘመነኞቹ ተለይቶ የተሰመሩት ታላላቅ እውነታዎች የተገለጡለት ከውስጥ ህሊናው ነው ቫን ቤቶቨን ሲምፎኒን ያቀናበረው ዳቬንቺ ሞናሊዛን የሳለው ከውስጥ ህሊናቸው ነው በ1955 ህንድ በሚገኘው የዮጋ ፎረስት ዩኒቨርሲቲ ትምህርት በሰጠው ጊዜ ከቦምቤት የመጣ አንድ ሐኪም አግኝቼ ነበር ይህ ሐኪም ዶክተር ጀምስ ስለተባለ ምንም አይነት ዘመናዊ የህክምና መርጃ መድኃኒቶች ባልነበሩበት ዘመን ቬንጋል ውስጥ ስለነበረ ሐኪም አጫወተኝ በ1843 ና በ1846 ዶክተር ጀምስ ወደ 400 የሚጠጉ የቅዶ ህክምናዎችን አካሂደዋል በወቅቱ ማደንዘዣ ስላልነበረው የሚሰጣቸው የአእምሮ ማደንዘዣ ነበር የአእምሮ ማደንዘዣ ከተሰጣቸው በኋላ ቀዶ ህክምና ሲደረግላቸው ምንም አይነት ህመም ካለመሆኑም በላይ በእርሱ እጅ ላይ የሚሞቱት ታካሚዎች ቁጥር እጅግ አነስተኛ ነበር ዶክተር ጀምስ ለህሙማኑ ምንም አይነት ሥቃይ እንደማይደረስባቸው በመንገር ለውስጥ ህሊናቸው መልእክት ያስተላልፋል እንዲህ ያለው ተአምራዊ ህክምና ይከናወን የነበረው ሉዊስ ፓስተር ጆሴፍ ሊስተር እና ሌሎች ተመራማሪዎች የበሽታ አምጪ ባክቴሪያዎች የሚራቡት ባልተቀቀሉ መገልገያ ቁሳቁሶች ላይ መሆኑን ከማሳወቃቸው በፊት ነው በዶክተር ጀምስ የሚታከሙት ሕሙማን ከቀዶ ህክምናው በቶሎ የሚያገግሙና የሞት ቁጥሩም አነስተኛ የሆነው ሐኪም በበሽተኞቹ ውስጥ ህሊና ላይ ከሚያስቀምጠው መልካም አስተያየት የተነሳ ነው የህሙማኑም ምላሽ ከእርሱ አስተያየት ጋር የተስማማ ነው ከ120 ዓመት በፊት የነበረ ሐኪም የውስጥ ህሊናን ተአምራዊ ኃይል መገንዘብ ችሎ ነበር ስለ ውስጥ ህሊና ረቂቅ ኃይል ማሰብ ራሱ አያስደንቅም ውስጥ ህሊና የሕይወትህ መጽሐፍ ነው ማንኛውም አይነት ሐሳቦች እምነቶች አስተያየቶች አሊያም ቀኖናዎች በውስጥ ህሊናህ ላይ ስታትም ክስተቶች ተሞክሮዎችና ሁኔታዎችን ሆነው በአንተ ላይ እንደሚሆኑ ማወቅ አለብህ አመዛዝኖ የሚያስበው አእምሮህ ነው ሐሳብህም የሚቀበለው ይህ አመዛዛኙ አምሮ ሙሉ በሙሉ ሐሳቡን ሲቀበለው ስጋ ለብሶ በተሞክሮ መልክ ወደሚገለጥበት የአምሮ ክፍል ይላካል ቀደም ሲል እንደ ተገለጸው ውስጥ ህሊና ሙግት ውስጥ አይገባም ተግባራዊ የሚያደርገው የተጻፈበትን ነው የአእምሮህን ውሳኔ ነው የመጨረሻ ብይን አድርጎ የሚወስደው በዚህ መልኩ አንተ ዘወትር በሕይወትህ መጽሐፍ ላይ እየጻፍክን ያለኸው አሜሪካዊው ጻፊ ራልፍ ዋልዶ ኤመርሰን ሰው ሲያስብ የሚውለውን ነው ማለቱ ከዚህ ተነስቶ ነው በውስጥ ህሊና ላይ የታተመው እውን ይሆናል የሳይኮሎጂ አባት የሚባለው ዊሊያም ጀምስ ዓለምን ማንቀሳቀስ የሚችለው ኃይል በውስጥ ህሊና ውስጥ ነው ያለው ብሏል ውስጥ ህሊና ገደብ በሌለው አስተውሎና ጥበብ የተሞላ ነው ሕገ ሕይወት በተባለ ምስጢራዊ ምንጭ የረሰረሰ ነው ምንም ነገር ቢታተምበት ነገሩን እውን ለማድረግ ምንም አይገደውም ስለዚህ በውስጥ ህሊና ላይ የምታተማቸው ሐሳቦች ቀና ሊሆኑ ይገባል በዓለም ላይ ያለው መከራና ስቃይ ሁሉ የተፈጠረው ሰዎች የአምሯቸውና የውስጥ ህሊናቸው መስተጋብር ካለመገንዘባቸው ነው ሁለቱ በስምምነትና በአማረ ህብር ሲሰሩ ጤና ደስታና ሰላም ያንተ ይሆናሉ። አምሮና ውስጥ ህሊና በስምምነት ሲሰሩ ህመም ወይም መረበሻ አይኖርም። የሄመርሰን መቃብር የተከፈተው ለዘመናት በውስጡ ታላቅ ምስጢር እንዳለ ሲታመን ከመቆየቱ አንጻር በታላቅ ጉጉት ነበር ሚስጥሩ ከውስጡ ያለው ከውጭ እንዳለው ከላይም ያለው ከበታች እንዳለው መሆኑ ነው በሌላ አነጋገር በውስጥ ህሊና የታመቀው ማንኛውም ነገር በገሃድ እውን ይሆናል ማለት ነው ይኸውም እውነታ ነው በሙሴ በኢሳይያስ በኢየሱስ በቡድሃ በዛራት ውስትራና እንዲሁም በሌሎች ጠቢባን የተገለጠው በሰማይ ወይም በአእምሮህ የሆነው በምድር ወይም በዙሪያ ገባ በተሞክሮህ ይሆናል ይህ ነው ታላቁ ህገ ሕይወት። ተፈጥሮ የድርጊትና የአጸፋ ምላሽ ውጤት ነች ወይም የተሞላች ነች ኅብር እንዲኖር የሁለቱን ሚዛናቸውን መጠበቅ ያስፈልጋል አንተ እዚህ ያለኸው የሕይወት መርህ በአንተ ላይ ተጽዕኖ እንዲያሳልፍ ለማስቻል ነው የሚገባውና የሚወጣው እኩል ሊሆኑ ይገባል ስጋት ሁሉ የሚመነጨው ካልተሟላ መሻት የተነሳ ነው ሐሳብህ ሁሉ ጠማማ ከሆነ ከነዚህ ሐሳቦች ወደ እውነትነት የሚለወጠው አውዳሚ ወይም ጎጂ የሆነ ስሜት በውስጥ ይፈጠራል እንዲህ ያለው ስሜት ብዙውን ጊዜም የደም ግፊት የልብ ድካም ወዘተ ያሉ ገዳይ የውስጥ ደዌዎችን ያስከትላል ስለ ራስህ ያለ ስሜት ምንድን ነው ሁሉ ነገርህ እርሱን ነሚገልጸው አካላዊ ንቃትና ሁኔታ የገንዘብ አቅምህ ወዳጆችህ ማህበራዊ ሕይወትህ በሙሉ አንተ ስለ ራስህ ያለ ሐሳብና ስሜት ነጸብራቆች ናቸው በውስጥ ሊና የታተመው በሕይወትህ በተግባር ይገለጻል ማለት ይኸው ነው እኛ ራሳችንን የምንጎዳው ጠማማና አሉታዊ ሐሳቦችን በማመንጨት ነው በመበሳጨት በመፍራት በመቅናት ወይም በበቀል ስሜት ራሳችንን እናቆስላለን እነዚህ ወደ ውስጥ ህሊናችን የሚገቡ መርዞች ናቸው ስለዚህ አሉታዊ ሐሳቦች አብረው የተፈጠሩ ሳይሆኑ እኛው የምንፈጥራቸው ናቸው ሕይወትን የሚያለመልሙ ሐሳቦችን ለውስጠ ህሊናችን ስንመግበው እነዚህ አሉታዊ ስሜቶችና ሐሳቦች ይጠፋሉ ይህን ማድረግ ስትደጋግም ያለፈው ጠባሳ ሁሉ ሽሮ አዲስ ማንነት ይኖረሃል ውስጠ ህሊና የቆዳ በሽታን ሳይቀር ይፈውሳል የውስጠ ህሊናን የፈውስ ኃይል ለመረዳት ከአካላዊ ህመም የበለጠ አሳማኝ ምስክር አይኖረውም ከአርባ ዓመታት በፊት በጸሎት ብቻ የቆየ ህመምን ፈውሽ ያለው የሕክምና ክትትል ሊያድነው ያልቻለው ችግር ነው በጸሎት ያዳንኩት የጠለቀ የሥነ ንቦና እውቀት ያላቸው አንድ ካህን በመዝሙረ ዳዊት ላይ ከመንፈስህ ወደ ይትሄዳለሁ ከፊትህስ ወደ ይተሸሻለሁ ወደ ሰማይ ቦጣ አንተ በዚያ ነህ ወደ ሲኦልም በወርድ በዚያ አለህ ማለቱ ውስጠ ሕሊናን እየጠየቀ ስለ አስረድተውኛል ካህኑም ከዚህ በተጨማሪ ውስጥ ህሊና ሰውነታችንን እንደፈጠረው ሁሉ መልሶ የመፍጠርና የመፈወስም ኃይል እንዳለው ነግረውኛል በእጃቸው ላይ ያለውን ያሰሩትን ሰዓት እያሳዩኝ የሰዓት ሰሪ አለው እናም ሰዓት ሰሪው በመጀመሪያ ሰዓቱን እውን ከማድረጉ በፊት ፅንሰ ሐሳቡን ሲጠነስስ ሰዓቱ ከተሠራ በኋላ ቢበላሽ እንዴት ሊጠግነው እንደሚችል ያውቃል በማለት አብራሩልኝ ልክ እንደ ሰዓት ሰሪው የኛ ፈጣሪ የሆነው ውስጥ ህሊናችን አካላችን ቢታመም እንዴት መዳን እንደሚችል በሚገባ ያውቃል ነገር ግን እኛን እንዲያድን በቅድሚያ ጤናማ ሐሳብ ልንመግበው ይገባል ይህ የመንሴና የውጤት ውህደት ነው በላይ ላይ ያለ አጋጥሞኝ የነበረውን የቆዳ ህመም ለመፈወስ እንዲህ በማለት ነበር የጸለይኩት መላ አካላቴ የተፈጠሩት ምጡቅ በሆነው የውስጥ ህሊናዬ አስተውሎ ነው ውስጠ ህሊናዬ እኔን እንዴት ማዳን እንዳለበት ጠንቅቆ ያውቃል ጥበቡ ኅብረ ሕዋሳትና አጥንቶቼን ሳይቀር ያዋቀረ ነው ይህ ኃይል በአሁኑ ቅጽበት እኔን እና ፍጹም ለማድረግ የፈውስ ሂደቱን ጀምሯል ለዚህ የፈውስ ሂደት ምስጋናዬን አቀርባለሁ በውስጤ ያለው ፈጣሪ አስተውሎ ሥራው ድንቅ ነውና ይህን ጸሎት በየቀኑ ለሁለት ደቂቃ ሦስት ጊዜ በመደጋገም ጮክ ብዬ አደርስ ነበር በሶስት ወር ውስጥ የቆዳይት ጤንነት ተመልሶ ፍጹም ሆነ የሰውነታችንን ተግባራት ውስጥ ህሊና እንዴት ነው የሚቆጣጠረው ተኝተንም ይሁን በቁማችን ሳለን የማያቋርጠውና የማይደክመው ውስጥ ህሊናችን መላውን የሰውነትን እንቅስቃሴያችንን ይቆጣጠራል ለምሳሌ በምንተኛበት ጊዜ ልባችን ምቷን ትቀጥላለች። ሳንባችንም አየር ማስገባትና ማሶጣቱን አያቋርጥም። እነዚህን የሚቆጣጠረው ውስጥ ህሊናችን ነው ታላላቆቹ ሳይንቲስቶች ለምርምሮቻቸው ምላሽ ያገኙት ብዙውን ጊዜ በህልማቸው ነው ልጆቻችንን እንድንወድ የሚያደርገው ይኸው የህይወታችን ቀራጺ ውስጥ ህሊናችን ነው ለምሳሌ ያላወቀው አንዳች የተበከለ ምግብ ብትመገብ ውስጥህ ስለማይቀበለው እንዲያስመልስህ ያደርጋል ውስጥ ህሊናችንን ለእኛ እንዴት ማሰራት እንችላለን ማወቅ ያለብን የመጀመሪያው ጉዳይ ውስጥ ህሊናችን ዘወትር ስራ ላይ መሆኑን ነው ቀንም ሆነ ማታ በስራ ላይ ነው ውስጥ ህሊናችን የሰውነታችን ገንቢ ነው ነገር ግን ይህንን ውስጣዊ ኃይል ብዙዎቻችን አንገነዘበውም ትኩረታችንን ያደረግነው የሚያገናዝበው አእምሯችን ላይ ነው ዋናው ጉዳይ አእምሯችን ደግ ደጉን በማሰብ ላይ እንዲጠመድ ማድረግ ነው የእያንዳንዱ ሐሳባችን መሠረቱም ፍቅር እውቀትና ቅንነት ይሆን ካሁን ጀምሮ ለአእምሮህ እንክብካቤ ማድረግ ጀምር ውስጠ ሁሌም ወደ እውነትነት የሚለውጠው አዘውትረህ የምታስበውን መሆኑን በልብህ ወቅ ልክ ውሃ የሚያልፍበትን ቱቦ አሊያም የሚቀመጥበትን ባሊ ቅርጽ እንደሚይዘው ሁሉ ሕይወትህም ቅርጹን የሚይዘው በአስተሳሰብህ ነው ስለዚህም በውስጠ ህሊናህ ያለው ፈውስ ሰላም እና በረከት ይሆን ዘንድ አድርግ በፈረንሳይ ሀገር የተፈጠረውን አንድ አስገራሚ ጉዳይ እዚህ ጋር መጥቀስ ተገቢ ነው ማዳም ባየር የተባለች አይነ ስውር ወይዘሮ ነበረች ሐኪሞች የእይታ ነርቦቿ ከጥቅም ውጪ መሆናቸውን ቢነግሯትም እርሷ ግን እንደምትፈወስ እርግጠኛ ነበረችና ወደ ላውር ደስ አመራች ሩት ክራንስተር የተባለች ወጣት በመጽሔት ላይ ስለ ማዳም ባየር ያየችውን እንደሚከተለው ጽፋለች በሳውንደርስ እይታዋን መልሳ አገኘች በጣም የሚገርመው ግን የእይታ ነርቦቿ አሁንም ከጥቅም ውጪ መሆናቸው ነው በህክምና ቋንቋ ብንጠቀም ሴትየዋ የምታየው በድን በሆኑ አይኖቿ ነው እኔም ራሴ በሳውን ደርስ ድንቅ የፈውስታ መራቶችን በዓለም ዳርቻ ሁሉ ባሉ ቅዱስ ስፍራዎች የክርስቲያን ቤተ አምልኮዎች ይሁን በሌሎች እምነቶች ፈውስ እንደሚገኝ ምንም ጥርጥር የለውም ማዳም ባየርስ የተፈወሰችው በጸበሉ ሳይሆን ለእምነቷ ምላሽ በሰጣት ውስጥ ህሊነዋ ነው እምነት በውስጥ ህሊና የሚታተም ሐሳብ ነው እምነት ማለት አንድን ነገር እውነ አድርጎ መቀበል ነው ተቀባይነት ያገኘ እምነት ራሱ ወደ እውነትነት ይለወጣል ያለምንም ጥርጥር ማዳም ባየር ወደ ቅዱሱ ስፍራ ወይም ወደ ገዳሙ ያመራችው በልቧ የመዳንን ጽኑ እምነት ይዛ ነው እንደ እምነቷ ሆነላት በደቡብ አፍሪካ ያገኘሁት አንድ ክርስቲያን ውስጥ ህሊናውን በመጠቀም ጤንነቱን እንዴት መጠበቅ እንደቻለ አጫውቶኛል ይህ ሰው ሳምባ ነቀርሳ የነበረበት ሰው ነው ከዚህ ህመሙ የዳነበት ዘዴ ራሱ ጽፎ እንደሰጠኝ እነሆ በቀን ውስጥ ለበርካታ ጊዜያት በአካሌም ይሁን በመንፈሴ ራሴን ለማረጋጋት ሞከራለሁ እግሮቼም የተፍታቱ ናቸው ሳምባዬና ልቤም የተፍታታ ነው አእምሮዬም ተረጋግቷል መላኔነቴ የተረጋጋ ነው ስል ለራሴ ነግረዋለው። ከአምስት ደቂቃ በኋላ በሰመመን ውስጦኜ የእግዚአብሔር ፍጹምነት በእኔ አማካኝነት ሲገለጽ ፍጹም ጤንነት ውስጠ ህሊናዬን ሲሞላው መላ ሰውነቴም ፍጹም በሆነ የእግዚአብሔር ምስል ዳግም ሲቀረጽ ይታየኛል ይህ ሰው ተአምራታዊ ፈውስን ያገኘው በዚህ መልኩ ነው ሌላው ለመዳን ያለው ምርጥ መንገድ በሳይንስ ራእይ አማካኝነት የጤንነትን ሐሳብ ወደ ውስጠ ህሊና ማስረጽ ነው እግሩ ሽባ የሆነበትን ሰው አግኝቼ ነበር ለዚህ ሰው ያካፈልኩት ምክር ዳግም ቆሞ ሲራመድ በምናቡ እንዲያይ ነው ይህ የሙሉ ጤናማነት ሐሳብና አእምሯዊ ምስል በውስጠ ህሊናው ተቀባይነት እንደሚያገኝ አስረዳሁት በዚህም መሠረት ተመልሶ ዳግም ሲራመድ በዐይነ ህሊናው ወይም በምናቡ በማየት ቀስ በቀስ ውስጠ ህሊናው ላይ የሙሉ ጤናማነት ምስል መቅረጽ ጀመረ ከበርካታ ሳምንታት በኋላ ይህ ሰው ቤት ውስጥ ብቻውን ቁጭ ብሎ ሳለ ስልኩ ጮኸ ለወትሮው ስልክ ሲጠራ ሮጥ ብላይ የምታነሳው ባለቤቱ የዚያን ዕለት አልነበረችምና እርሱ ከተቀመጠበት ራቅ ብሎ የሚገኘውን ስልክ ለማንሳት ብድግ አለ ቀስ እያለም ተራምዶ አነሳው በዚያው ቅጽበት ዳነ ያ የስልክ ጥሪ ድንገት የተከሰተ ሳይሆን ከእርሱ ፈውስ ጋራ ግንኙነት ያለው ቀድሞ የታቀደ ነገር ነው የሰው ቀደም ሲል ሽባ ሆኖ የነበረው ከአምሮ ወደ እግሮቹ ትእዛዝ እንዳይደርስ አግዶ የያዘበት አስተሳሰብ ስለነበረው ነው የማጠቃለያ ማስታወሻ ውስጠ ህሊና የውስጠ አካልህን መላ እንቅስቃሴ ይቆጣጠራል ለሁሉም ችግሮችም መፍትሔዎችን ያውቃል ከመኝታ በፊት ለውስጠ ህሊና ጥያቄህን አቅርብለትና ተአምራዊ ኃይሉን ተገንዘብ የድርጊትና የአጸፋ ህግ በሁሉም ነገር ላይ ያለ ነው ሐሳብህ ድርጊት ነው የአጸፋው ምልሰት ደግሞ ውስጠ ህሊና ለሐሳብህ የሚሰጠው ፈጣን ምላሽ ነው ስጋትና ጭንቀት ሁሉ ምኞት ሳይሟላ ሲቀር ነው የሚከሰተው የልብህን የሳምባህንና የሌሎችንም መደበኛ ሥራ የሚያስተጓጉሉት ጭንቀት ስጋትና ፍርሃት ናቸው ስለዚህ ውስጥ ህሊናህን በፍቅር በሰላም እና በጤና ሐሳቦች ስትመግበው ሰውነትህ ይለመልማል አእምሮህ ቀና ቀናውን እንዲያስብ አድርገው የዚያኔ ውስጠ ህሊና ቀና አስተሳሰብን እውን ያደርገዋል ለችግሮችህ መፍትሄ እንዳላቸው በምናብህ አስብ የስኬታማነት ማነት መንፈስ በውስጥህ ይኑር የምታልመውና የምታምነው በውስጠ ህሊና ተቀባይነት አግኝቶ እውን ይሆናል